ويلكم زاري عراتينيون ابيسود نو من نايو هستري نو انجدي كومن كورس نو تاقال لاتشو يا بفيتو ابيسود قطيانو مالتنو زاري من نايو ارز 2.3 The peopling of the region يميلون نو نا بزاسر language and linguistic processes يميلون نا لمالتنو እንግሊን እንደምታውቁት ኢትዮጵያ ውስጥ ብዙ ቋንቋ አለ ብዙ አይነት ካልቸርም አለ እና ሊንግዊስቲክ ዳይቨርሲቲ እና ኤትኒክ ዳይቨርሲቲ ያለበት ነው ማለት ነው በተለይም ኢትዮጵያ እንደ ዘሆርን ማለት ነው there are about 90 languages with 200 dialects in Ethiopia and the whole recent study እንደሚያሳየው ወደ 90 አካባቢ ድሮ ከ85 በላይ ይባላል ዝም ብሎ አሁን ወደ 90 አካባቢ የሚደርሱ ቋንቋዎች እንዳሉ የተለያየ ዲያሌክቱን ጨምሮ ማለት ነው ዲያሌክት ሲባል እንግዲህ አንድ ቋንቋን በተለያየ አካባቢ የተለያየ አነጋገር ነው ያለው ማለት ነው ለምሳሌ የኦቦሮናው ኦሮሞና የአራርጌው ያርሲው የተለያየ ነው ግን ኦሮምኛ ነው ያው አብዛኛው መሰረቱ አንድ ቋንቋ ላይ ቢሆንም አንዳንድ ቃላት አንዳንድ ንግግሮች ላይ የተለያየ ሁኔታ ስላለ ያንንም ጨምሮ ወደ 90 የሚደርሱ 90 የሚደርሱ ቋንቋዎችና 200 ዲያሌክቶች አሉ ተብሎ ይታሰባል ኢትዮጵያ ውስጥ ማለት ነው ቢኒስ this apparent diversity there is some degree of unity ያው diversity ቢኖርም unity ደግሞ ይኖራል ማለት ነው ምክንያቱም diversity is not the nemesis of unity diversity የአንድነት ጣላት አይደለም by its very nature እና ወደ ቋንቋው ስንመጣ ሁለት family of language አለ አንዱ afro asiatic ይባላል afro asiatic ይሄ እንግዲህ የአፍሪካና የኤዥያ ቀለቀል የሆነ ቋንቋ ነው ከሁለቱ የተዳቀለ እንደማለት ነው ይሄ ፋሚሊ ነው ላርጅ ፋሚሊ ነው በዚህ ሱፐር ፋሚሊ ውስጥ ሰብ ፋሚሊዎች አሉ ሰብ ዲቪዥኖች አሉ ማለት ነው አንዱ ኩሽቲክ ነው አንዱ ሰብ ፋሚሊ ኩሽቲክ ይሰኛል ይሄውም በአፍሮ ኤዥያቲክ ሱፐር ፋሚሊ ውስጥ ያለ ሰብ ዲቪዥን ነው ማለት ነው ወይንም ደግሞ ሰብ ፋሚሊ ነው ማለት ነው እና ኩሽቲክ ተብለው የሚታወቁ በኩሽቲክ ቋንቋ ነገድ ውስጥ ያሉ ቋንቋዎች በኢትዮጵያ ውስጥ አሉ ማለት ነው እና ኩሽቲክም ደግሞ በሰንት ቦታን ከፍለዋለን ኖርዘር እንላለን ሴንትራል እንላለን ኢስተርን እና ሳውዘርን አለ ማለት ነው በጥቅሉ አራት ዲቪዥን አለ ኩሽቲክ አንደኛ የአፍሮ ኤዥያቲክ ሱፐር ፋሚሊ ሰብ ፋሚሊ ነው እሱም ደግሞ በአራት ይከፈላል የኖርዘርን አለ የሴንትራል አለ የኢስተርን አለ የሳውዘርን አለ በጥቅሉ በአራቱም አቅጣጫ ተወዙትና ማን ብቻ ታስቀራላችሁ ማለት ነው ዌስተርን በሚለው ፋንታ ሴንትራል ብላችሁ በጥቅሉ ማለት ትችላላችሁ ማለት ነውና የኖርዘርኑ ቤጃ ፓርቲኩላርሊ ኖርዝ ዌስተርን ኤሪትሪያ ውስጥ የሚነገር ቦርደሪንግ ኤሪትሪያ እንደ ሱዳን ማለት ነው ቤጃም ይባላል ሴንትራሉ አገው አዊ አገው የሚባል አዊኝ ኩፌል ቀማንት
ሃምታንጋ ቢሌን የሚመሳሰሉት ሴንትራል ኩሽ ናቸው ማለት ነው። በሴንትራል ኢትዮጵያ ውስጥ ያሉ ናቸው። ሌላው ኢስተርን ይባላል። ኢስተርን ኩሽቲክ ዚስ ኢንክሉድስ ዳይቨርሲፋይድ ሊንጉስቲክ ግሩፕስ ላይክ አፋር፣ አሌ፣ አርቦሬ፣ ባይሶ፣ ቡርጂ፣ ደራሼ፣ ዳሰነች፣ ጌዲዮ፣ ሀዲያ፣ ሀላባ፣ ከምባታ፣ ኮንሶ፣ ዲቢዶ፣ ሙስዬ፣ ኦሮሞ፣ ሳሆ፣ ሲዳማ፣ ሶማሊ፣ ጠምባሮ፣ ጸሚ የመሳሰሉት እነኚህ በኢስተርን ኩሽቲክ ኢስተርን ኩሽቲክ በመባል ነው የሚታወቁት ማለት ነው። ሌላው ሳውዘርን አለ። ዚስ ኢዝ ሪፕሬዘንትድ ባይ ዳሃሎ ኢን ኬንያ ኤንድ ኑቡጓ ኢን ታንዛኒያ ማለት ነው። ከዛን ሴሜቲክ አለ። ሴሜቲክ ደግሞ ምንድን ነው? የአፍሮ ኤዥያቲክ ሰብዲቪዥን ነው ማለት ነው። ቅድም ያየነው ኩሽቲክ ነበር። ኩሽቲክ በአራት ይከፈላል በውስጡ። አሁን ደግሞ ሴሜቲክን እናያለን ማለት ነው። ሴሜቲክ በሁለት ቦታ ነው የሚከፈለው። ኖርዝ አለ፣ ግዕዝ፣ ራሻይዳ ስፖኬን አራውንድ ኤሪትሪያ ሱዳንስ ቦርደር ማለት ነው። ትግሬ ስፖኬን ኤሪትሪያ ሎላንድ፣ ትግርኛ ስፖኬን ኢን ሃይላንድ ኤሪትሪያ እንደ ትግራይ አለ። ሳውዙ ደግሞ ኢዝ ዲቫይደድ ኢንቱ ቱ፣ በሁለት ይከፈላል። ሳውዙ የሴሜቲክ ሳውዝ በሁለት ይከፈላል። ትራንስቨርስ የሚባል አለ። እሱም አማሪክ፣ አርጎባ፣ ሀራሪ፣ ስልጤ፣ ወላኔ እንደ ዘይ ነው ማለት ነው። አውተር የሚባል አለ። ጋፋት ኦልሞስት የጠፋ ቋንቋ ነው። ጉራጌ ኤንድ መስመስ፣ በተለይም መስመስ የሚባለው ኢንዴንጀርድ ነው። አሁን ሊጠፋ ያለ አይነት ቋንቋ ነው ማለት ነው። ከዛ ሌላው የአፍሮ ኤዥያቲክ ሰብዲቪዥን ኦሞቲክ ይባላል። ኦሞቲክ የተባለውም በኦሞ አካባቢ የሚገኝ ኦሞ ሪቨር በደቡብ ውስጥ ወደ ደቡብ ልንሄድ ነው ማለት ነው። እንግዲህ ወላይታ ምን ምን እያለ ልንል ነው ማለት ነው። ኦሞቲክ ይባላል። አንፊሎ በጣም ብዙ ናቸው። አሪ፣ በምባሲ፣ በና፣ ባስኬቶ፣ ቤንች፣ ቦሮ፣ ሽናሻ፣ ቻራ፣ ዳውሮ፣ ዲሜ፣ ዲዚ፣ ዶርዜ፣ ጋሞ፣ ጋንዛ፣ ጋይል፣ ጎፋ፣ ሀመር፣ ሆዞ፣ ካቻማ፣ ጋንጁሌ፣ ካሮ፣ ካፊቾ፣ ኮንታ፣ ኮረቴ፣ ማሌ፣ ሜሎ፣ ናይ፣ ኦይዳ፣ ሴዞ፣ ሼካቾ፣ ሼኮ፣ ወላይታ፣ የም፣ ዛይዝ ኤቲሲ አማንግ ኤቲስ ግሩፕስ ኦሜቶ ኢንክሉድስ ወላይታ እንደ ጋሞ ዋይል ሜን ጎንጋ ኢስ ካፊቾ ማለት ነው። ከዛ ይህን ከጨረስን በኋላ ወዴት ነው የምንሄደው? ሌላ ሱፐር ፋሚሊ አለ ማለት ነው። አሁን አፍሮ ኤዥያቲክን ጨርሰናል። በአፍሮ ኤዥያቲክ ሱፐር ፋሚሊ ውስጥ ሰብ ፋሚሊ አለ። አንደኛው ኩሽቲክ ነው። ከዛን ሴሜቲክ አለ፣ ኦሞቲክ አለ፣ በጥቅሉ በአፍሮ ኤዥያቲክ ስር ሶስት ሰብ ዲቪዥን አለ ማለት ነው። ሶስት ሰብ ዲቪዥን አለ፣ ኩሽቲክ፣ ሴሜቲክ እና ኦሞቲክ ነው። ኩሽቲክን በተመለከተ በአራት ቦታ ከፍለነዋል። ሴሜቲክ ሁለት ዲቪዥን አለው ማለት ነው። ትራንስቨርስ እንደ አውተር የሚባል ኦሞቲክ ምንም ዲቪዥን የለውም። እነኚህ ሶስቱ የአፍሮ ኤዥያቲክ ሱፐር ፋሚሊ
ساب فاميليوش ناتشو كذا ولد تينيا سوبر فاميلي نيلو سهران يبارال مالسنو وينم دمو نايلو سهران دمالسنو نايلو سهران يتوالوم بات مكنيات بنايل تفاسس نا بسهارا اكبابي يمجن نو وينم يمين نگرو قوانقوش موناتشون نمي اسايو جي زنبلو نايلو سهران التبالم النسوم انيوا ميبالال برتال غومزال كاسيبو باليسي ميبالال كومواله كوناماله كواماله كويغوالو ماجانغال ميينال مورلي ميبالال مورسيال نارال نويرال نيان تا نيان غاتو ميبالال اوپو ميبالال شابو ميبالال سوري ميبالال ادوك ميبال مالا مالا language classification didn't remain static ايه classification static عدل مكنياتم قوانقوا كاندو ميورسو عالا اندو خليلو ميورسو نقال عالا مرجي ميونال سالزي بزانجزي بطام يتقرار بسيد باند فاميلوست كمت على مالتنا دمو بتعم يترى رقم يدي شلال لمسالي تقرينيا نامارينيا او لاي عند فاميلينو نگر جن قوان قوتو بتعم يتقرار ربو كهيدو مارج بتعم يترى رقو كهيدو تلاي ياينات قالاتو چنا ينگر development kamata in the future classification ይቀየራል ማለት ነው እንዲሁም ደግሞ አሁን ላይ የተለያየ ፋሚሊ ሆኖ ነገር ግን የተቀራረበ የተዋዋጠ በተለያየ ነገር የተዋዋደ ሲመጣ አንድ ፋሚሊ ሊሆን ይችላል factors like population movements warfare trade religious and territorial expansion urbanization itself resulted in intense linguistic processes that forced language to be affected In this process, some languages died out or have been in danger of extinction, while others thrived off the social phenomenon that is evidently observed. Interaction is a language marker. But the interaction is division of static. Survive. በዚህ መልኩ ነው መታየት ያለበት ማለት ነው ከዛ 2.3.2 settlement patterns ይላል settlement pattern ማለት የህዝቡ አሰፋፈር ምን ይመስላል የሚለውን ነው እንግዲህ የምናየው population distribution the distribution of peoples across the landscape is a result of long historical process in northeast africa population movement alle kazi gara taizo settlement pattern nu min imeslal in some areas settlement was dense and in other areas sparse alle betam densely populated yone area alle in some part degmo betam sparsely populated yone area alle be yonebet mekniyat yerasu alle climate conflict ሊሆን ይችላል ሌላ political and social factors ሊሆኑ ይችላሉ some people inhabited extensive highlands and others the lowlands based on historical linguistic and history of interpeoples relations studies indicate that environmental socio-economic and political processes significantly shaped and reshaped the spatial distribution of peoples in the region ማለት ነው since early times the Cushitic and the Semitic peoples had inhabited the area between the Red Sea in the east and the Blue Nile in the west from where they dispersed to different directions ማለት ነው እንግዲህ Semitic እና Cushitic speaking peoples inhabit ያደረጉት between Red Sea in the east and the Blue Nile አካባቢ ነው ከዛ ነው ወደ ተለያየ አካባቢ
የተስፋፉ የሄዱት ማለት ነው። ሌሎችም ስናይ ለምሳሌ in due course the Kushites have evolved to be the largest linguistic group in Ethiopia and the Horn and have also spread over wide areas from Sudan to Tanzania. Similarly, the Semitic peoples spread over large area and eventually settled the northern, north central, north eastern, south central and eastern parts of Ethiopia and the Horn. The Semites are the second majority people next to the Kushites ይለናል ማለት ነው. Except the Sinasha who live in Benishangul Gums and the South Mau in Wallaga, the majority of Omotic peoples have inhabited southwestern Ethiopia along the Omo River basin. ቀደም እንዳልኩት Omotic speaking የተባሉበት ምክንያት የኦሞ ወንዝ ባለበት በዛ ተፋሰስ አካባቢ የሚነገር ቋንቋ ስለሆነ ኤክሰፕት ሲናሻ ሲናሻ ኦሞቲክ ነው የሚባለው ይሁን እንጂ ያለው ቤኒሻን ጉምዝ አካባቢ ነው እንደዚ ሳውዝ ማኦ እና ማኦ ደግሞ ወለጋ ውስጥ አለ ከእነኙ ሁለቱ በስተቀር ማለት ነው ከሲናሻ እና ከማኦ በስተቀር ሌሎቹ ሁሉም በኦሞ ተፋሰስ አካባቢ የሚነገሩ ናቸው ማለት ነው ይፈተናል ሊመጣ ይችላል Yet in the earlier times they had extended much further to the north maalet in the west the Nilotes are largely settled along the Ethiopia-Sudanese border although some of the Chari Nile family inhabited as far as southern Omo The latter are identified as the Kara Mojo cluster living around Turkana Lake along Ethiopian border. So, basically, Nilotes Sinai, you know, when you say that, but Nile is a very Ethiopian border, but it is a very Ethiopian exceptionally. ቻሪ ናይል የሚባለው ቋንቋ በሳውዘርን ኦሞ አካባቢ ሊነገር ይችላል እንደ ኤክሰፕሽን ማለት ነው እና ይህን ይመስላል አሁን ዛሬ ያየ ነው ስለ ሊንጉስቲክ process in the language የሚለውን እርስ ነው the peopling of the horn ከሚለው subtopic ውስጥ አንዱ ነው ከዛን settlement patternን አየን እነኚህ ቋንቋ የሚነገሩበት ቦታቸው ሰዎች የት ነው የሚኖሩት የሚለውን ነገር አይተናል እና የሚቀረን አሁን የሚቀጥለው 2.3.3 economic formations የሚለው ነው እሱን ደግሞ በሚቀጥለው እናያለን። ይህንን ኦንላይን ሌክቸር ተከታተሉት። እናመሰግናለን። ዌልካም ዘ